ወደዛ ይሻላል ወደዛ የፈረስ ጭራና የእንቁላል ሽቦ አንድ ላይ ሲሆን ነው እንደዚህ እንደ ኖርማል ሽቦ የጠነከረው ይሄኛው ማለት ነው። አንዱን ነጥዬ ባሳያችሁ ደስ ይላል። እዛ ጋር ሰው እያለፈ ስለሆነ ስሙ የሚገርም ጠላ አለ ተብሏል። እሺ አይዟችሁ አዳ አይዞ ለጠላ ቤኪ አይዞ እኔ ሶፋ አይዞ ውሻ እያሳደዳቸው ነው። ውሻ አምልጠው እየመጡ ነው። አይዟችሁ ቤኪ አይዞ እዩ አይዞ ዋሽንት ያለኝ ሰው ነው። በአጠቃላይ ስለ ደረጃው ስነግር ይሄ የምታዩት ሽቦ ነው። የእንቁላል ሽቦ በእንቁላል ነው ያለው። ይሄ የፈረስ ጭራና የእንቁላል ሽቦ አንድ ላይ ሲሆን ነው እንደዚህ እንደ ኖርማል ሽቦ የጠነከረው ይሄኛው ማለት ነው። አንዱን ነጥዬ ባሳያችሁ ደስ ይላል። እዛ ጋር ሰው እያለፈ ስለሆነ ይሄ የምታዩት ብሎ ከበሬ አጥንት ነው። ይሄ የበሬ አጥንት የለም ይሄ ቀንዱ ማለት ነው። አጥንት ቀንድ አንድ ነው። ድሮ ጊዜ አጥንትና ይበላ ነበር ይባላል። ቀንዱ መጠጥ ነበር። ወንድሜ ቀንድ ውስጥ መረቅ አለ ይባላል ድሮ። እስቲ አንስታ አሳየኝ። እሷ ድልድዩ ተነሽ ነው ተንቀሳቃሽ ነው። ይሄ በነገራችን ድሮ አባቶቻችን እያነሱት ከአንድ እዛ ጋር ማለት ያው እዛ ጋር ይታያቸዋል። እዛ ጋር ማለት ሲፈልጉ ጠዋት ይመጣሉ ያነሱታል። እዛ ጋር አረጋግጠው ተሻሽሎ ነበር። አሁን ነው ህዝቡም ተንኮላ በዛ እንጂ ድሮ ጸሎተኞች ነበሩ። እስቲ እንደነሱ ሽቦ አንሳውና ሽቦ ይሄ ደግሞ ከዶሮ ላባ ነው። ዶሮ ላባ እየሄድን ይሻ እዴ ወደቅን እኮ ቤኪ ወደቅን። አረ ባያሌው ወደቅን እኮ ወደቅን ባያሌው ወደቅን ሊደግመው ነው እንዴ አዎ አዳ ወንዙ ከምንድን ነው የተሰራው? ወንዙ በጣም ነው የሚገርመው። እዚህ ጋር እንደምታዩት እመቤቴ አዳ ተው የጊዮርጊስ ደጋፊዎች ናቸው። አልተቻሉም። አዲሱ እየወደቀ ነው። አዲሱ አይዞ ምንም አይልም። ተነስ ሂድ። ይሄን ቦቅቧቃ እያለቀስን እዚህ ደረስ። የጊዮርጊስ ደጋፊ ድሉን በማስመልከት ሊተኩስ ነው። ወደዛ ይሻላል። ወደዛ አዎ ወደዛ ድሉን በማስመልከት አጠቃላይ ድሉን በማስመልከት እናቴ
Kim.